sa mga wounds. Unang sa kadus, ahado ang lag. Amen. Bazih, kadus, sefra, Xavier Amlak, Domio Dodich, Ita Sava Savachuf, Ayenta Xavier Abel Kahanat, Ahau Diakonat, Yemet Christian Get Ochoa Nemanan, Abatoch, Natoch, Wundumochina, Dehetoch, Xavier Amlak, Yemio Dachuf, Sanat, ጭምር ሰላም እግዚአብሔር ከሁላችን ጋራ ይሁን እንደምን አላችሁ ሰማይን ያለመሰሶ ከነግሱ የዘረጋ ምድርንም በኋላ ያለካስማ ከነልብሱ ያጸና ደመናን ያለድምጽ የሚመራው አውሎ ነፋስን ሳይታይ የሚያስጉዘው የሚታየውንም የማይታየውንም ሁሉ የፈጠረ ሁሉን ቻይ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ ወደፊት ብታፈራ ደህና ነው በሚል ኃይለ ቃል ይሆናል። ሰው ለሰው አስተዋሽ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአይምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ በአይምሮአችሁም ይቅረጽላችሁ። የቃል የሚሰማችሁ ሁሉ አሳብልናችሁ በሰማያት ይኖር ያላችሁበትን ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቦናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ወደፊት ብታፈራ ደህና ነው። ይህን ያለው የእግዚአብሔር መልአክ ነው። ይህንንም የተናገረው ለፈጣሪው ለእግዚአብሔር ነው። ይህንንም የተናገረው ስለ ሰው ልጅ ነው። ሰማችሁኝ? ይህን የተናገረው የእግዚአብሔር መልአክ ነው። የተነጋገረው ከእግዚአብሔር ጋር ነው። ይህም የሆነው ስለ ሰው ልጅ ነው። ወንጌሉን የሚጽፈው ከአራቱ ወንጌላውያን አንዱ ሉቃስ ነው። ቅዱስ ሉቃስ በ13ኛው ምዕራፍ ላይ ከቁጥር 6 እስከ 9 የሚናገረው አንድ ምሳሌ አለ። መጀመሪያ ከመጀመሪያ ሲጀምር በዚያን ጊዜ ሰዎች ወደ ኢየሱስ ክርስቶስ መጥተው ለስም አጠራሩ ክብር ምስጋና ይግባው ጲላጦስ ገሊላውያንን ደማቸውን ከመስዋዕታቸው ጋር ደባለቀ፣ ገደላቸው፣ አሳረዳቸው ብለው ነገሩት። እሱም እንዲህ አላቸው፣ ነዚህ ጲላጦስ ደማቸውን ከመስዋዕታቸው ጋር የደባለቀው በገሊላ ከሚኖሩ ኃጢአተኛ ሆኖ ይመስላችኋል? እንግዲያው ለራሳችሁ ተጠንቀቁ፣ ንስሐ ግቡ። ንስሐ ባትገቡ እንዲህ ትጠፋላችሁ። በሰሊሆም የሆነውን ሳታውቁምን? በኢየሩሳሌም በሰሊሆም ዝናብ በዘነበ ጊዜ ግንቡ ተንዶ 18 ሰዎችን ገደለ። እነዚህ በሰሊሆም
ግንቡ ተነዶ የሞቱት 18 ሰዎች ከሌላው ኃጢያተኛ ሆነው ይመስላችኋል? አይደለም። እንግዲያው ንሳግሩ ንሳባት ገቡ ተፋናችሁ። በመድር ላይ የሚሆኑ የሞት አደጋዎች ምልክት እንደሆኑ ጌታችን ሲነግረን ጲላጦስ ደማቸውን ከመሰዋታቸው ጋር የደባለቀው ገሊላውያን በሰሊሆም ግንብ ተነዶ የገደላቸው ለዚህ ትውልድ ምልክት ናቸው። በአገራችን በተበላሸ አስተሳሰብ በረከሰ ጠባብነት በጎሳ የማሰብ ውድቀት በዘር የመመካት ቆሻሻነት በጅጅጋ የሆነው በቡራዩ የሆነው በሌላም ስፍራ የሆነ ያለው በሌሎችም ቦታ የሆነ ያሉት ለዚህ ትውልድ ምልክት ናቸው። ለመሪዎች ምልክት ነው። ላስተስተካከሉ መሪዎች ምልክት ነው። ለሚመራው ህዝብ ምልክት ነው። ለፖለቲካ ሰዎች ምልክት ነው። ለዓለም ሰው ሁሉ ምልክት ነው። ስለዚህ ንስሐ ባትገቡ ሁላችሁም እንዲሁ ትሆናላችሁ። እግዚአብሔር ምሕረቱን ይላክልን የቸርነቱንም ነገር ያድርግልን። ማዳን ይችላልና ያድነን። በረከት ይሰጣልና በረከቱን ይስጠን። የተጣመመውን አስተሳሰብ ያቀናልን። የኢትዮጵያን ምድር በበረከት ይመልከትልን። መላውን ዓለም ሁሉ ሰላም ያድርግልን። የቆሸሽ አስተሳሰብ ከልባችን ያወጣልን። የነጻውን ልቡና በውስጣችን ይትከልልን። የቀደመ ክብራችንን ይመልስልን። የአንድነት መንፈስ በውስጣችን ያድርግልን። አይችልም አያደርግም። ክብርና ምስጋና ለስሙ ይድረሰው። የበረከት አምላክ በረከቱን ይላክልን። ከዛ ሲቀጥል ጌታችን አንድ ምሳሌ ይመስላል። ይሄን ምሳሌ ብዙ ጊዜ ተመራችሁታል። አቀራረቡ ነው ሊለየ የሚችለው። መንፈስ ቅዱስ የነቢያት ያዋርያ ተሪካውን ትንጓይ እንደባረከ የኛንም ይባርክልን። ይሄን ካለ በኋላ አንድ ምሳሌ መሰለ። ሉቃስ 13 ከ6 እስከ 9 ቁጥር 6 ቁጥር 7 ቁጥር 8 ቁጥር 9ን ብቻ እንመለከታለን። አሁንም በሐዋርያት መካከል የነበረች እመቤታችን ከኛ ጋር ትሆን። እንዲህ ይላል ቃሉ። ይህን ምሳሌ አለ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬን ይፈልግባት መጥቶ ምንም አላገኘም። ቁጥር 6 ይሄ ነው። ሁላችሁ ተናገሩ። ይህን ምሳሌ አለ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬ ሊፈልግባት መጥቶ ምንም አላገኘም። ቁጥር 6 ይሄ ነው። ምንድነው ያላችሁ ያለው? አንድ ሰው ምን ነበረችው? በለስ አይደለም? በወይኑ አትክልት ፍሬ የተከላት በለስ። ከዛስ? ፍሬ ሊፈልግባት መጣ። ፍሬ ያገኘባት? አላገኘም። ቁጥር 6 ይሄ ነው። ቁጥር 7 የወይን አትክልት ሰራተኛውንም እነሆ ከዚህ በለስ ፍሬ ልፈልግ 3 አመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቆላለች አለው። ቁጥር 7 ይሄ ነው። ድገሙት። የወይን አትክልት ሰራተኛውንም እነሆ ከዚህ በለስ ፍሬ ልፈልግ 3 አመት መጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቆላለች አለ። እዚህ ጋር ደግሞ ምንድነው? ያ የወይኑ ባለቤት ከማጋ ተረጋገረ፣ ከወይኗ ጠባቂ ሰራተኛ ጋር። የወይኗን ጠባቂ ስንት አመት መጣው አለው? ፍሬ፣ ስለዚህ ቁረጣት። ለምን? ሌላውን ምድር እንዳታበላሽብን ግዝማ ንከሰ ከመኢታጽረ ምድረነ፣ ሌላውን ምድር እንዳታበላሽብን ቁረጣት አለው። ሉቃስ 13 ቁጥር 7 ይሄ ነው። ቁጥር 1 የወይኑ ባለቤት ተከለ። ቁጥር 6 ላይ ነጥብ 1 ሁለተኛው ነጥብ ቁጥር 7 ላይ ከወይኑ አትክልት ጠባቂው ጋር ተነጋገረ። ቁጥር 8 ላይ ደግሞ የወይኑ ጠባቂ ይነግረዋል፣ ለወይኑ ባለቤት ይነጋገራል። እንዲህ ይላል፣ እርሱ ግን መልሶ ጠባቂዋ
እርሱ ግን መልሶ ጌታ ሆይ ዙሪያን እስክቆተቁትላትና ፋንድያስ ካፈስና ድረስ በዚህች አመት ደግሞ ተዋት አለው። ቁጥር 8 ይሄ ነው ተናገሩ። እርሱ ግን መልሶ ጌታ ሆይ ዙሪያን እስክቆተቁትላትና ፋንድያስ ካፈስላት በዚህች አመት ደግሞ ተዋት። አሁን ማን ነው ይሄን የሚለው? የወይኗ ጠባቂ ለማ ለወይኗ ባለቤት ምን አለው? ይህን አመት ተዋት ምን ላርግላት? ሲዋላ ጠጣት ፋንድያ ላርግላት ድቆት ቆታት በዚህች አመት ደግሞ ተዋት አለው። ቁጥር 9 አራተኛው ነጥባችን ወደፊት በታፈራ ደህና ነው ያለዚያ ግን ትቆርጣታለህ አለው። የናንተ ተራ ነው። ወደፊት በታፈራ ደህና ነው ያለዚያ ግን ትቆርጣታለህ አለው። የትምርታችንም ረስ የትኛው ነው? ወደፊት በታፈራ ደህና ነው አለዚያ ግን ትቆርጣታለህ አለው። አሁን አራት ነጥቦች ናቸው። ቁጥር 6 አንደኛው ነጥብ ላይ ምን እንደያየነው አንድ ሰው የተከላት ምን ነበረችው? በለስ ነበረችው የተከላት። ቁጥር 1 ሰው ፍሬ ሊፈልግባት መጣ አገኘ አላገኘ። ሁለተኛው ነጥብ ቁጥር 7 የወይኗን ጠባቂ አናገረው። የወይኗን ጠባቂ ምን አለ? ወደዚህ ምድር ወደዚህ ፍሬ ስንት ጊዜ መጣው? 3 ጊዜ ፍሬ አላገኘውባትምና ሌላው ምድር እንዳታበላሽ ምን አድርጋት? ቆረጣታለሁ። 3ኛ ነጥብ ሉቃስ 13 ቁጥር 8 የወይኗ ጠባቂ ምን አለ? እባክህ ቆይስቲ ለዚያ መጣዋት ፋንድያ አላርግላት ልቆጥቁትላት ወደፊት በታፈራ ምንድነው ደህና ነው አለዚያ ግን ምን ታረጋታለህ? ትቆርጣታለህ። ቁጥር 9 ላይ ያለውና ቁጥር 8 ላይ ያለው ይሄ አሁን ሁላችሁም ይሄ ቃል ገብቷችኋል። ስለምን እንደሚያወራ እዚህ ጋር ለምሳሌ ስንት ሰዎች ታያላችሁ? ሁለት። አንድ የወይኗ ባለቤት፣ ሁለት የወይኗ ጠባቂ። ሶስተኛ ስለማ ሲነጋገሩ ስለ ወይኗ ወይም ስለ በለሷ ሲነጋገሩ አለ። ሰማችሁት? ምን ተነጋገሩ? የወይኗ ባለቤት ምን አለ? ጅን ወይን ተከልኩ ቁጥር ቀጠርኩ ስንት አመት መጣው ፍሬ አለባት። ስለዚህ ጠባቂዋን ምን አለው? በል ቁረጣት። ጠባቂዋ ደግሞ ምን አለ? በዚህች አመት ተዋት። ፍሬ ብታፈራ ደህና ነው ወደፊት፣ ካላፈራት ግን ምን ታረጋታለህ? ትቆርጣታለህ። አሁን ይሄ ስለዛፍ ነው። መቼም አንድ ወይን ሰው ተክሎ ፍሬ ካላገኘበት ምን ያደርጋል? ያቃጥለዋል፣ ወደ እሳት ነው የሚጥለው። ፍሬ መምጣት አለበት። ዝም ብላችሁ ስትመለከቱት ይሄን ምሳሌ መሰለ ነው የሚለው። ስለዚህ ምሳሌ ስለሆነ ስለዛፍ አይደለም ነው። ስለዛፍ ካልሆነ ስለምንድን ነው? ስለበለስ ካልሆነ ስለምንድን ነው? አንድ ሰው የተባለ ማን ነው? ጠባቂ የተባለ ማን ነው? በለስ የተባለ ማን ነው? በዚህ አመት ተዋት የተባለው ምንድን ነው? 3 አመት መጣው ፍሬ አላገኘሁም ማለት ምን ማለት ነው? ይሄን እንማርና እንተቀልላለን። የቅዱሳን አምላክ መንፈስ ቅዱስ አምላካችን እግዚአብሔር በመካከላችን ይሆንልን። አሜን አላችሁ? በሩ ሲከፈት ነው የሚገባው። እግዚአብሔር በልባችን ይጻፍልን። አንድ ሰው ነበረ ምሳሌ። ከላይ ምንድነው ያለው? ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ ነው ያለው። የምድር ጥፋት አለ፣ የሰማይ ጥፋት ግን እጅግ ከባድ ነው። መጀመሪያ ላይ ቁጥር 6 ላይ የተመለከትነው ቃል እንዲህ የሚል ነበር። ይህን ምሳሌ አለ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ለማ የተረጋገር ነው የምንማረው። ለማ ለአንድ ሰው ምን ነበረችው? ምን ነበረችው? በለስ ነበረችው። ለማ ለአንድ ሰው። አንድ ሰው የተባለው እግዚአብሔር ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። አንድ ሰው የተባለ ማን ነው? እግዚአብሔር ነው። በለስ ተከለ የተባለው በለስ የተባለው ደግሞ አጠቃላይ ለጊዜው እስራኤል፣ አጠቃላይ ግን የሰው ልጅ ማለት ነው። በለስ በበለስ የተመሰለ ነው እኛ ነን። አንድ ሰው ነበረ ብሎ በሰውነት አምጥቶ በምሳሌ ነው የሚነግረንና ያ አንድ ሰው የተባለ እግዚአብሔር ነው። በለስ ተከለ ማለት ሰውን ሁሉ
ከአንድ አዳም ከአንድ ሔዋን ፈጠረ ማለት ነው። የፈጠረን እግዚአብሔር ክብር ምስጋና ይግባው። ስሙ የተመሰገነ ይሁን። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ይቤ እግዚአብሔር ወይ ይቤ እግዚአብሔር አለ። ምን አለ እግዚአብሔር? ንግበር ሰባ በአርያነ ወበአምሳሊነ። ምን አለ እግዚአብሔር? ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። በእግዚአብሔር አርአያ በእግዚአብሔር አምሳል ተፈጥረናልና ስሙ ለዘላለም የተመሰገነ ይሁንልን። ክብር ምስጋና ይግባው። በማርያ ተፈጥረናል። ንገሩኝ፣ በማምሳል ተፈጥረናል፣ በማርያ ተፈጥረናል። ስሙን መጥራት የሚያቀታችሁ ሰዎች አላችሁ? በማርያ ተፈጥረናል። ማን ፈጥሮናል? ማን ሰርቶናል? ማን ሰማይን ዘርግቷል? ማን ምድርን መስርቷል? ማን የሚታየውን ፈጥሯል? ማን የማይታየውን ፈጥሯል? ንገሩኝ። የዓለም ነገስታት፣ የዓለም ሀብታሞች፣ የአሜሪካ ፕሬዚደንት፣ የኢትዮጵያ መሪ፣ የሳውዝ አፍሪካው ሰው ወይስ የአውሮፓው? ማን ይህን ዓለም የዘረጋው? የሶቅራጢስ ፍልስፍና፣ የፕሌቶ ንግግር ወይስ የአሪስቶትል አስተሳሰብ? ወይስ ማን ነው ይችን ምድር የዘረጋ? ማን ነው እንዲህ ያደረጋ? የጠንቋዮች ጥበብ ነው? የሟርተኞች አስማት ነው? ይሄ ሁሉ ከንቱ ነው። ይህን ያደረገው እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ማፈጠረን ማበቀን ፀሐይን አደረገ። ነገሩኝ እስቲ፣ ማን በሌሊት ጨረቃን እንዲህ አደረገ? ማን ከዋክብትን ዘረጋቸው? ስሙ ማን ነው? ክብርና ምስጋና ይግባው። ዳዊት ልብ አምላክ ዳዊት እንዲህ ይላል። ከኔ ቀጥላችሁ ተናገሩ ሁላችሁም። ግሩም ሆኜ ተፈጥሬአለሁና በተወካይ መነጋገር አይቻልም። የድምፅ የሚሰማ ሁሉ ይናገራል። ግሩም ሆኜ ተፈጥሬአለሁና ምን ሆኜ ተፈጥሬአለሁና እንግዲያው አመሰግንሃለሁ በሉት። ግሩም ሆኜ ተፈጥሬአለሁና አመሰግንሃለሁ። እግዚአብሔር ግሩም አድርጎ ነው የፈጠረን እኮ፣ ግሩም አድርጎ። በሳይንስ ዓለም የሰው ልጅ ከኢቮሉሽን እንደመጣ የሚያስቡ ሰዎች አሉ። በቢግ ባንግ ቴሪ የሚባል አለ። ሚኒ ባክቴሪ ከዚህ የመጣ መስሎ የሚሰማቸው ሰዎች አሉ። ከዝንጀሮ መጣ ብለው የሚናገሩ ሰዎች አሉ። እንደው ዝም ብሎ አንድ ነገር ነበር ተፈረከሰና መጣ የሚሉ ሰዎች አሉ። ይህ ሁሉ አስተሳሰባቸው ነው። እነዚህ ሰዎች ታዲያ ዓለም እንዴት እንዲህ ሊስተካከል ቻለ ሲባሉ መልስ የላቸው። ግሩም ሆኜ ተፈጥሬአለሁና ምን ሆኜ ተፈጥሬአለሁ? አቤት ግሩማን እኮ ናችሁ። እንዴት ግሩማን እንደሆናችሁ ልንገራችሁ። እግዚአብሔር የሕይወትን እስትንፋስ እፍ አለባችሁ፣ እፍ አለብን። በእግዚአብሔር አርአያ የተፈጠሩ ሰዎች ነን። በውስጣችን ያለው ማን ነው? ማን ነው በውስጣችን ያለው? ክብርና ምስጋና ይግባው። ድንገት ኃጢአቴ በዛ የምትሉ ሰዎች፣ በደሌ በስቷል የምትሉ ሰዎች፣ አዎ ኃጢአተኞች ነን፣ በደለኞች ነን። አንድ ነገር ግን እንዳትረሱ፣ ሰይጣን ምንም ሆነ ምንም በአርባ ቀንህ ተጠምቀህ ስጋው ደግሞ በተቀበልከው ላይ በሰማንያ ቀን ተጠምቀሽ ስጋው ደግሞ በተቀበልሽው ላይ ምንም አይነት በነፍሳችሁ ላይ ስልጣን የለውም። የወደቀ መንፈስ ነው። እግዚአብሔር በውስጣችን ይሄን አድርጓል። ግሩም ሆኜ ተፈጥሬአለሁና ምን አደርግሃለሁ? ዛሬ ከጠዋት ጀምራችሁ ስንት ያመሰገናችሁ? ትላንት ስንት ያመሰገናችሁት? እግዚአብሔር ስንት የበላችሁ? ስንት የጠጣችሁ? ነፍስ ስንት እግዚአብሔር ቃል ሰማች? ስንት ያመሰገናችሁት መድኃኔዓለምን? ዛሬ ስንት ያመሰገናችሁት ፈጣሪ? ግሩም ሆኜ ተፈጥሬአለሁና እች እኮ ዕድል ናት ለማመስገን። ግሩም ሆኜ ተፈጥሬአለሁና ምን አደርግሃለሁ? አመሰግናለሁ። ግሩም አድርጎ የፈጠረን እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። አንድ ሰው ነበረ። ምን ተከለ? በለስ የተባለ የፈጠረ ማለት ነው። እግዚአብሔር እኛን ፈጠረን። እንግዲህ ፈጥሮናል እግዚአብሔር። ሌላ ማን ይፈጥረናል? የሰራን እሱ፣ ያደረገን እሱ፣ ሁሉን የሰራ እሱ። ስለዚህ አንድ ሰው ነበረ፣ ወይን ተከለ የተባለ ፈጣሪ ነው። በለስ ተከለ። ከዛ በኋላ ምን ይላል? ፍሬ ሊፈልግ መጣ ይላል። ፍሬ ጠፋ። የወይን አትክልት ሰራተኛውንም በለስ ልፈልግ መጥቼ ከዚች ፍሬ ልፈልግ አላገኘሁም፣ ቁረጣት አለ። የወይን ሰራተኛ አያችሁት? አሁን በለሷን ወይኗን የሚጠብቅ በለስ የተባል ወይን የተባል ማንን ብለናል? እኛ። ስለዚህ እኛን ወይኖችን
እኛን በለሶችን የሚጠብቀናል ለማለት ነው። ያ ደግሞ ጠባቂ መልአክ ነው። የእግዚአብሔር መልአክ ናቸው። እግዚአብሔር ፈጥሮ ቆልተውንም ዳዊት ልባ መልአክ በረከቱ ይደርባቸው። ግሩም ሆኜ ተፈጠራለሁና አመሰግናለሁ እኮ የሚለው መልአክትንም ሾምክልኝ የሚጠብቀኝ መልአክ አለ። ምን አይነት እድል ነው የኛ። እግዚአብሔር ጠባቂ መልአክን አድርጓል። ዳዊት ይህን ስለሚያውቅ በመዝሙር 90 ቁጥር 11 ላይ እግሮችሽ በድንጋይ እንዳይሰናከሉ እነሆ መልአክቱን ስለናንተ ያዛል ይጠብቃችኋል ይላል። መልአኩን ያዘዘልን እግዚአብሔር ስሙ የተመሰገነ ይሁን። በመልአክ የሚጠብቀን እግዚአብሔር ስሙ የተመሰገነ ይሁንልን። በኦርቶዶክስ ውስጥ ስንሆን ይሄን እናቀው፣ በሌላ ቦታ ብንሆን የሁሉ ክብር የለም። እግዚአብሔር በመልአክት ያስጠብቃናል። የወንዋ ጠባቂ የተባለው እንግዲህ መልአክ ናቸው። በሶስት ትርጉም ይሄን ትምህርት እንማርና እናበቃለን። አንደኛ ስለ እስራኤል በለስ ዘይቤ ቤተ እስራኤል ሙንቱ በለስ የተባሉ እስራኤላውያን ናቸው። እስራኤላውያንን ፈጠርኳል እግዚአብሔር። አንድ ሰው ነበር በለስ ወይን አረገ ማለት ፈጠርኳቸው እስራኤሎች። ማዕከላዊ ምድር ስለሆነች እስራኤል ተመርጣለች። ፈጠርኳቸው ሶስት ጊዜ መጣው አለ። ለእስራኤል ዘመኗ ሶስት ዘመን አለ። አንድ ዘመነ መሳፍንት፣ ሁለት ዘመነ ነገሥት፣ ሶስት ዘመነ ካህናት። በዘመነ መሳፍንት እስከ ሊቀ ነቢይ ስለነበረው እስከ ሳሙኤል ድረስ የነበረው ዘመነ መሳፍንት ይባላል። እስከ ሳሙኤል ባናቴ መሴፋ የነበረች ያህና ልጅ የልቃላሪ ታላቁ ነቢይ ሳሙኤል ድረስ ዘመነ መሳፍንት ነበረ። እስከዛ ከተፈጠሩ ጀምሮ እስራኤልን ፍሬ የፈለኩባቸው ሶስት ጊዜ በዘመነ መሳፍንት፣ በዘመነ ነገሥት ከሳውል ይጀምራል መጣው፣ ከዛም ደግሞ በዘመነ ካህናት መጣው። እስራኤልን ፍሬ ፈለኩባቸው፣ ፍሬ አጣሁባቸው። የምን ፍሬ? ሃይማኖትና ምግባር የተባሉ ሁለት ፍሬዎች። ሃይማኖትና ምግባር እግዚአብሔር በእኛ ዘንድ ያስቀመጣቸው የወግ ዕቃዎች ናቸው። አደራ፣ ይሄን ጠብቁልኝ ብሎ ሰው የሚሰጣቸው አደራ አለ። ቁጭ የምታደርጉት የምታስቀምጡት በንጽህና ሳትነኩ ሳታጎሉ። እንግዲያው ሁለት ነገር ሃይማኖትና ምግባርን ሰጥቶናል እግዚአብሔር። ሃይማኖትና ምግባር እነዚህ ሁለት የወግ ዕቃዎች በእኛ ዘንድ ይቀመጣሉ። መቼ ነው የምንመልሰው? ጌታ ለፍርድ ሲመጣ እንዴት ነው የት ነው ሲል የምንመልሳቸው እነዚህ ሁለቱ ናቸው። እስራኤል በዘመነ መሳፍንት ፍሬ አልተገኘባቸውም፣ ደግነት አልተገኘባቸውም፣ መልካም ስራ አልተገኘባቸውም። በዘመነ ነገሥት መልካም ስራ አልተገኘባቸውም፣ ፍሬ አልተገኘባቸውም። በዘመነ ካህናትም እንዲሁ መልካም ነገር አልተገኘባቸውም። ስለዚህ መጋቤ ብሉይ ይመራቸው የነበረ ይጠብቃቸው የነበረ ሊቀ መላእክት ቅዱስ ሚካኤልን ምን አለው? በቃ እነዚህ እስራኤል ይብቃቸዋል። መጋቤ ብሉይ የሚባለው ቅዱስ ሚካኤል ነው። መጋቤ ሐዲስ የሚባለው ደግሞ ማን ነው? ቅዱስ ገብርኤል ነው። በብሉ እስራኤልን እየመራ የሄደ ሚካኤል ነው። ለስካዊ ደግሞ ብስራትን ያበሰረው ማን ነው? ቅዱስ ገብርኤል ነው። የሁለቱም መልአክ ክንፍ በዘላለም በረከት ይጋርዳቸው። እግዚአብሔር እስራኤልን ፈጠረ። ሶስት ጊዜ ፍሬ ፈለገ፣ አላገኘም። ስለዚህ ምን አለው? ግዝማ እንከሰ ከመ ኢታጽመ ምድረነ፣ ምድራችንን ሌሎቹን አገሮች እንዳታጠፋች እስራኤል፣ እኔ እግዚአብሔር እየመገብኳል። ቀይ ባህርን ከፍያ አሻግሬያል፣ ፈርዖንን አስጥሜላ። እስራኤል እንደገና ፍሬ የማይገኝባት ከሆነ ሌላውን ዓለም ታበላሻለች። ቅዱስ ሚካኤል ሆይ ይብቃቸው። ቅዱስ ሚካኤል ደግሞ ምን አለ? እባክህ ጌታ ሆይ እስቲ በዚህ ዓመት ተዋት፣ እስቲ
Fandi yalar bila atkel tembemi darregau. Indut frien dia farusti. Uham mendit atu. Istilah turk. Marat nesan diga usti leradacu. Kulir radal. Lika melak tu kadus Mikael. Semua itu masak gani huni melaku. Kadus Mikael. Melaikt. Yo, Xavier cekkan nol adalah. Melaikt kit hulli gizi. Ruhruhan nacu. Ruhruhan nacu. Hulli selainnya yamilam buru nacu. Hulli selainnya yamimal buru nacu. Anak kebazi amat isti tawad. Betafara. Udafit. Dahnanu. Alazagan. Tukur tatallah. Israel. Letafara. Alcalacin. Israel awyan. Laba arcafra. Tasattu. Hat atacau baza, bersamat haya hulat kerma lerta Kristus ba asor awyan asmar rakacau, asor mata Israelin kerma lerta Kristus sabat matu haya hulat Marco asrun nagar Marco hulatun nagar bicatu tu hulunum atafa, mudra cawan mazabah, negara taman saw, tenis jamru, gajahiran negara beberasi gawanya cawu. Suriatu, tamu itu nasa, jahiran, aital. Dan rasawi argan berhalalan. Kulle mai leh berberkatu, kulle mai rakan bercerun natu. Zala alam babi tak cendak soyun horilam, semua meskuri horilam. Israel awyan gen, inda gen ag jahiran birasu, ba amus matu samanya sedus, ya Babilonun, nabu karena soramat amna, kulatun naga bercerunam, asrun naga bercerunam. Asrah untuk turun negeri, tarar kos sedacau Israel menerima dahulaj. Kearba matuhalan dengan mana saja, kesabah matuhalan, kesabah matuhalan mana saja. Benda surawil, benda inoh, nahmia, thamal tau, bekeros, amma kanyenat, thamal show, dengan nama kita sun sarunna. Ujahir mangat jemur. Lelah cekir tak kasat. Ya hulu madhan Kristus mat awal dzim madir. Alaman ada nalo hello. Gjahir kasamai warada. Abahaya kos kasamai hulu gjahir asyat teh. Maryam ho yang cina genya. Dan cina sohono manun bahagenya banci bahasa nader. Bazatan ur kam stikan san saul lebecun. Semu nama nu irbelat arracun. Gjahir kenyang karena setin, bersalah saja manusia dan ustad amat. Ia setamara ia sebab kacau, nusahag walacau. Kasus setamat bohalagan, sakalut. Sos kerja mat tahu, Israel. Sos kerja setamar kush, sos setamat mat tahu. Bazaman masafin temat tahu, bazaman negas temat tahu, bazaman kahana temat tahu, bazaman atau adur remat tahu. Bagaimana mat cek gasas kuacu, makar kuacu, al daracu, al tafawasacu, al tamalasacu, rahsia waradu. Berana alam kudus Paulus berkatu bahulah cudar. Emrawian merafan berputaran dalam minilal. Xavier, bemuzu, Henry, bemuzu, Masale, bemuzu, Amsal, bemuzu, Merges, bapa tu cacing nabi atanagir. Benda tu cacing nabi atanagir. Kualam, kulur waras pada ragabat beliju. Bemecer rasau zaman, lenya atanagir. Yohanes Wangelai umminade. Wada gazau berucu meta. Ya gazau berucu kenal tak berucin. Sentamat asmara cok, sosstamat, altamal lesum, gizma, engkau se, kama itaz almatana, gedih, ya bak acawan ala, Yesus Kristus sen, bakarane osab kalut, free, tata baca. Lesun kuan gizso, rukanun sakalut, tata mau bilacau, ya kerana harunya syakir acau nematau. Ya kasur yang melesat cun yang rado, ya kababilon yang darat cun yang matau. Matu, uranun yang berallah cun, lemsamun yang nasa, gawatamun yang kena, shibamun yang teratur, mutun yang nasa, ulatun asam misurin jara, biarkan kut anubat,
سكروا تبقراني واتبابي تتمهم قابلاتشو هاموتنا كروي ستوت نبيجو إسائياس كتمو بمرافع مساسو السلاية تناقروا قال نبر بايرو بزيادة مقلات يلو اندتا قصفة قطرنو كندي يلو يما يواقب زن يميلال يوان مسافور كم كزيقاري سماما كل من ناقرالو ريه من عينة تتنانو ريه من عينة چرنتنو كندي يلو يما يواقب ያሉ አምላካችን ሶረደ ስለመተላለፋችን ቆሰለ ተገረፈ በሱ ቁስል ግን እኛ ተፈወስን ይላል የሰይጣንን ቀንበር ሰብሮ በዛንደር አንጠልጥሎ ካሳውን አዳም ተቀብሎ በቀራንዮ መስቀል ላይ ለዘላለም የሰይጣንን መንፈስ አሰረው ክብርና ምስጋና ለሱ ይድረሰው መጣ ሶስት አመት አስተማረ ፍሬ ያላቸው እንግዲህ ይቆራጡ አለ የቀረ መሰላችሁ በሰባ አመተ ምህረት ጌታ ካረገ ከአርባ አመት በኋላ እስራኤል ተጨነቀች ያኔ ገና ያለ የደብረ ዘይት ተራራ ላይ ቁጭ ብሎ የተናገረው ቃል አለ የማቴዎስ ወንጌል ምዕራፍ 24 ላይ ነው ንገረን አሉት ደቀ መዛሙርቱ እስቲ ንገረን ጌታ ሆይ ያለም መጨረሻው የመምጣትስ ምልክቱ ምንድነው አሉት ድንጋይ በድንጋይ ላይ በዚህ ሳይወድቅ አይቀርም አላቸው ይሄ ተፈጸመው በሰባ አመተ ምህረት በመጀመሪያው ክፍለ ዘመን ነው በስልሳ ስድስት ላይ ሮማ ኢየሩሳሌምን ከበበች ኢየሩሳሌም በስምንት በሮች ታጠረች ከተማ ናት ያቺ የኢያቡሳውያን ምድር የዳዊት ከተማ ያቺ እግዚአብሔር ድንቅ ያደረገባት ከተማ በመንፈሳዊ ምሳሌ ብሎ ግን ዮሐንስ ወንጌላዊ ሰዶምና ገሞራ ብሎ የጠራት ኢየሩሳሌም የጌታ ደም የፈሰሰባት ኢየሩሳሌም በ66 ተከበበች ሮማውያን በጥጦስ ቲቶ መሪነት ኢየሩሳሌምን ከበቧት እስራኤላውያን አይሁድ ከዚህ አንወጣም ብለው በሮቹን ዘጉ አንድም ሰው ከፍቶ እንዳይወጣው ለበበሉ ከአርባ ዓመት በፊት ጌታ ድንጋይ በድንጋይ ላይ ሳይወድቅ በዚያ አይቀርም ያላጠቡ ጡቶች ያልወለዱ ማህፀኖች ብፁዓን ናቸው የምትሉበት ሰዓት ይመጣል ያለበት ጊዜ ደረሰ አመት ተከበበ ሁለት አመት ተከበበ ሶስት አመት ተከበበ አራት አመት የሮማው ንጉስ ቲቶ ጥጦስ እነሆ ተዋቸው ሲርባቸው ይወጣሉ ዝም ብላችሁ ከባችሁ ሌላውን ይዛችሁ ተቀመጡ ብሎ ነበር ኢየሩሳሌም ተከባለች የሚበላው ነገር አለቀ የሚጠጣ ነገር የለም ሰው ወርብ ያለበት ቦታ የወርቅ ይሞት ጀመረ ጎበዝ የሆኑ ሰዎች የራሳቸውን መቃብር ቆፍረው ማታ ማታ ሲተኙ መቃብር ውስጥ ነበር የሚተኙት ጌታ የተናገረው አንድ ቃል ነበር ጲላጦስ እጁን ሲታጠብ ቀድሞ ጌታ እናንተ እስራኤላውያን ለኔ አታልቅሱ ለራሳችሁ አልቅሱ ለልጆቻችሁ አልቅሱ ብሎ ነበር ጲላጦስ እጁን ታጠበ እኔ በዚህ ሰው ላይ አንዳች በደል አላገኘሁም ከደሙ ንጹህ ነኝ አለ ዲዳና ደንቆር የሆኑ ልጆች በቤቱ ነበሩ የማይናገሩ ሁለት ልጆች ነበሩት እንደነገ ጌታ ሊፈረድበት ለሊት መላእክታችን ኢየሱስ ክርስቶስ አፋቸውን ፈቶ ሁለት የጲላጦስ ልጆች መናገር ጀመረው ታምር ተፈጠረ በቤቱ እግዚአብሔር የተመሰገነ ይሁን እናት
ሁለት ልጆቿ ተፈውሰው ወዲያው ለጲላጦስ ልካበታለች። የሰው ንጹህ ነው፣ ምንም መስሉ ላይ እንዳታደርግ አምላክ ነው፣ ልጆቹም ተፈውሰዋል ተናግሯል። እሱም እጁን ታጠበ። ከዚህ ሰው ደም ንጹህ ነኝ አለ። ከዚህ ሰው ደም ንጹህ ነኝ፣ እኔ ምንም በደል አላገኘሁ፣ መረመርኩት፣ ምንም ኃጢአት አላገኘሁበትም አላቸው። እስራኤላውያን ግን አይሁድ ሁሉም አንድ ላይ ተናገሩ። ምን ነበር ያሉት ታስታውሳላችሁ? ደሙ በእኛና በልጆቻችን ይሁን። እስራኤል እስከ ምጽአት ከደም አትወጣም፣ ከጦርነት አትወጣም። እስከ ምጽአት ደሙ በእኛ በልጆቻችን ይሁን። አንድ ሺህ ዓመት እስላም የገዛት ተርኪን የገዛት በኦቶማን በሌሎችም በሮማውያን ቀድሞም በግሪካውያን ተገዝታ ኋላም በአረቦች ተቀጥቅጣ ነፃነቷን እንኳ ያገኘችው የዛሬ 69 ዓመት ነው። በ1948 ሜይ 14 ነው በፈረንጆቹ አቆጣጠር። ደሙ በእኛና በልጆቻችን ይሁን ያሉት ደረሰ። ግዝና እንከስ ከመይፋጽር ምድርን እንግዲህ ይብቃቸው ሌላው እንዳያቆሽሹ አለ። 70 ዓመተ ምህረት ላይ 4 ዓመት ሲሞላ እስራኤላውያን ራሳቸው በሩን ከፍተው የሮማ ወታደር ገባ፣ መቅደሱም ፈረሰ። እንዲህ ነበር የሆነው። አንድ ቤት ጭስ ከታየ ጉልበት ያላቸው መጥተው ዛ ባለጸጋ ገንዘብ ያላት ነበረች። ደንገጥሯን አስከተላ ሰራተኛ። አጋጣሚ ኢየሩሳሌም ግንብ ውስጥ ገብታ መውጣት አልቻለችም። አሁን የምነግራችሁ ትንሽ ያስጨንቃል፣ ለመስማትም ይከብዳል። ችሴት ተራበች። ሕፃን ልጇን እንዲህ አለችው። የ4 ዓመት ልጅ ልጄ፣ አድገህ ንብረቴን ወርሰህ ትጦረኛለህ ብዬ ነበረ። አሁን ግን አልሆነም። የተጸነስክበት ማህፀኔ መቃብርህ ይሆናል አለች። ቢላም አንስታ አረደችው። በሳትም ጠብሳ መብላት ጀመረች። ጭስ ከዛ ቤት ወጣ። የአይሁድ ጎበዛዝት ጉልበታቸው ያልደከመ በመቃብር ውስጥ ያልተኙ እንደተኙ ያልሞቱ ወዲያውኑ ፈጥነው መጥተው የዛችን ሴት ቤት ከበው ኬት አምጥተሽ ነው በግ ጠብሰሽ የምትበይው አሏት። ኬት መጥቶ እሷም እውነቱን ነገረቻቸው። በግ አይደለም እንዲህ ነው የሆነው አለቻቸው። ደነገጡ። ይህን ያደረጋችሁ እናንተ ናችሁ ብለው ሹማምንቶቻቸው ጋር መገዳደል ጀመሩ። አንዱ ከአንዱ አንድ ሰው ወደ መቅደሱ ሲጠጋ በማሰሮ ውስጥ ወርቅ ቢያገኝ አንድ ወርቅ ወደ ሆዱ አስገብቶ ሲከት የሮማ ወታደር አየውና መጥቶ ከአንገቱ ጀምሮ ቀዶ ተርትሮ ወርቁን አወጣው። የዛን ጊዜ መቅደስ ውስጥ ወርቅ እናገኛለን ብለው ሲመጡ የመጨረሻው መቅደስ፣ ሁለተኛው መቅደስ ከኢየሩሳሌም ጠፋ። ፍሬ አጣሁባት። በዘመነ መሳፍንት አጣሁ፣ በዘመነ ነገሥት አጣሁ፣ በዘመነ ካህናት አጣሁ። 3 ዓመት መጥቼ አስተማርሁ። 3 ዓመት ሙሉ ባስተምር ከበለስ እስራኤል ፍሬ አጣሁባት አለ። መቅደሱ ፈርሷል። እስራኤል አሁን 1 መቅደስ የላቸውም፣ 2 ካህን የላቸውም፣ 3 መሠዊያ የላቸውም፣ 4 መሥዋዕት የላቸውም። ዝም ብለው የሚኖሩት መጨረሻ ወዴት ይሄዳሉ? ሐሳዊ መሲህ ሐሰተኛው ኢየሱስ ሲመጣ አንተ ክራይስት ወደ እሱ ይሄዳሉ። የ3ኛውን መቅደስ እንሰራለን ይላሉ። በእኛ መጽሐፍ ጳውሎስ ሐዋርያ እንደሚነግረን የ3ኛው መቅደስ ደግሞ ሲሰራ የዓለም ፍጻሜ ይሆናል። በኢየሩሳሌም የሙዚየም ውስጥ 3ኛው መቅደስ ተሰርቶ ተቀምጧል። የዓለም ፍጻሜ የሚሆንበት ፍሬ አጣሁ። እንደ እስራኤል ደግ ያልተደረገለት ማን ነው? ባህር ተከፍሎላቸው ጠላት ጠፍቶላቸው ደመና ጋርዷቸው መና ዘርቦላቸው ባህር ተከፍሎላቸው የተሻገሩ እስራኤል ረሱት እግዚአብሔርን፣ ትንቢቱን ቆራረጡ።
መዳን ያለም ኢየሱስ እንደሚመጣ ዳውቁም ዘመኑ ገና ነው ብለው ካዱት በቀራንዮ ማደባባይ ሰቀሉት እሱ ግን ስለመተላለፋችን ቆሰለ የዘላለም ህይወት ለሁላችን ሊሰጥ በቀራንዮ አደባባይ ተሰዋልን ስሙ ለዘላለም ምስጉን ይሁንልን አንድ የእስራኤል ታሪክ ሁለት የኔና የናንተ ታሪክ ስለ እስራኤል አወራ ስለ ራሳችንስ ስለኔስ ስላንተስ ስላንቺስ እንደ እስራኤል መና አልወረደልን ቀይ ባህርስ አልተከፈለልን እግዚአብሔር ድንቅ ነገር አላደረገልንም በሕይወታችን ያልተደረገለታል ነው የጎደላችሁ ነው የምታስቡት እግዚአብሔር ያላደረገላችሁ ነገር አለ ሲበዝሽ ደቂቃ እየተነፈስነው ያለው አየር ለከት ይመጣል የምናስገባው ኦክሲጅን የምናስወጣው ካርቦን ዳይኦክሳይድ ይሉናል ሰው ይሰይሙለታል እንጂ ማንም ያለ ጠቢብ አንድ ብልቃት አየር ማምጣት አይችልም ማብቻ ይሄን ያደርጋል ማብቻ ይሄን ይሰራል ማብቻ ይሄን ያከናውናል ማ ስሙ ለዘላለም የተመሰገነ ይሁን ስሙ እግዚአብሔር ነው ሰው ምንም ነገር ማምጣት አይችልም ምንም አንዳንድ ሰዎች ፍጥረት ያደንቃሉ ወንዙን ያደንቃሉ ሸንተረሩን ያደንቃሉ እግዚአብሔርን ግን ያደንቁ ፈጣሪ ነው ብሰዎች ይቆያሉ እንዲሚያረጉ አንድ ሰውዬ በጫካ ውስጥ እየሄደ ያደንቃል ዘራቡን አወራረዱን ሁሉ የሚያደንቅ ነው ወንዞችን ያደንቃል ተራራውን ያደንቃል አዋፍን ያደንቃል ያያ ቤት ድንቅ ነው ይላል አንድ ቀን እግዚአብሔርን ድንቅ ነው ብሎ ያቀ የፈጠረው እግዚአብሔር ተመልከቱ በደርግ ጊዜ የኢሳፋ ጊዜ አንዳንድ ሰዎች እግዚአብሔርን ለመጥራት ይቸገሩ ነበር አይደል እና ሰው የተደው የታመመ ሰው ሲጠይቁ ነግራቸው አለ ያን ነገር አስተምሩ ሌሎቹ ሰዎች እግዚአብሔር ይማረኝ ያሉት እሱ ምን ይበል የደርግ ሰው ምን ይበል ይሄ በልቡ እኮ ይሄን ያምናል እኮ ይሻላል በልባቸው አምነው ባፋቸው ይካዱት ይሻላል በልባቸው ባፋቸው ግን እግዚአብሔር ያሉ በልባቸው ደግሞ ገዳይ ይሆኑ አሉ እግዚአብሔር ከዚህ ሰውረ ጴጥሮስ መልካም ነው ይሁዳ ግን ክፉ ነው ጴጥሮስ በልቡ እግዚአብሔርን ያምናል ባፉ ግን አላውቀውም ይኸው 50 አመታችን ጭንቀት ውስጥ ከወደቀ 50 አመታችን መከራ ውስጥ ከወደቀ በረድኤቱ ይመልከተ የሰው ይሁን ልንገራችሁ እግዚአብሔር ይባርክ ያሉ ሲወጡ እሱ ምን ይበል ለመዳን ሞክር ለመዳን ሞክር አሁን ሰው በራፍ ይድናል በራፍ ይድናል ማን ያድናል ማን ይፈውሳል ማን ይባርካል እንግዲያው የምትፈልጉት ነገር አለ ከእግዚአብሔር እንዲባርካችሁ ትፈልጋላችሁ እንዲዳብሳችሁ ትፈልጋላችሁ የቱ ጋር ይዳብሳችሁ የቱ ጋር ይሆን ህመማችሁ የቱ ጋር ይሆን ጭንቀታችሁ የቱ ጋር ይሆን መከራችሁ የቱ ጋር ይዳብሳችሁ የኢየሱስ ክርስቶስ እጁ አቤት ያጁ እቡር ያበራበት እጁ ያቤት እጁ ሁለት አሳምስት እንጀራ ያበረከተበት እጁ የቱ ጋር ይዳብሳችሁ የቱ ጋር ነው የሚያማችሁ ራሳችሁን ይዳብሳችሁ ልባችሁን ይዳብሳችሁ እግራችሁን ይዳብሳችሁ አንዳንድ ሰው ልቡ መዳሰስ ይፈልጋል አንዳንዱም አሁን አይምሮውም ነው አንዳንዱም ነው አፉኮ መዳሰስ አለበት ያስቸገረዋል እኮ ጫት ያስቸገረው እንዲዳሰስለት ሀሜት ያስቸገረው እኮ አለ እኮ አንደበቱም አይቆጠር እሱ ይዳበስለት አይደለም እንዴ እጁ ከሲጋራ ላይ ያልተነቀለ እኮ ይኖራል ይዳብስለት መድኃኒዓለም ኢየሱስ ክርስቶስ ይዳብሰን ይንካን ሁላችንም አረ ለመዳበስ አይደለም የልብሱ ጫፍ ይንካን እንደዛ 12 አመት ደም ሲፈሳት እንደነበረ ሲሄድ ዳሰኛል ነው ንካኛል ነው ጉልበት የለጠንቋይ ተነርክኳ ገንዘብ የለጠብባን ጨርሻለሁ እሱ ግን ገንዘብ አይቀበልም እንዲዳብሰኝ ማልሻ በልብሱ ጫፍ ብቻለች በዚህ መካከል ገባች ሄደች 5000 ሰው ያቆራረጠሽ ገባች መጨረሻ ሄዳ የልብሱን ጫፍ ብትነካ ያስጨንቃት የነበረው የ12 አመት ደም ፍሰት ወዲያውኑ ቀጣለ ላል ክብርና ምስጋና ለእግዚአብሔር ይድረሰው አያደርግም አይችልም ሁሉም ቻይ ነው ስሙ የተመሰገነ ይሁን ስሙ የተመሰገነ ይሁን አው ምን ያልተደረገልን ነገር አለ
የሰውየው ነገር ልንገራችሁ ማይረባ ሰማይ ያደነቀ የሰማይን ሰራ ያደንቀ ታዲያ ከዚህ በላይ ማይረባል እንዴ? ዳዊት እንደውም ሰለፍ ይለዋል። አዎ ይብል አብድ በልቡ አልቦ እግዚአብሔር ይላል መዝሙር 13 ላይ። ይሄ ሰለፍ በልቡ እግዚአብሔር የለም ይላል ይጠራጠራል። አንዳንድ ሰዎች አሉ እንዴ መጽሐፍ ያነቡና ነው ሙሾ የሚሉት አለ አንድ የምስራቅ ጸሐፊ ወይም እነ ሪቻርድ ዶኪንስን መጽሐፍን ወይንም ደግሞ እነ ደንተን ወይንም ደግሞ እነ ስቴፈን ሃሪሰን መጽሐፍ ያነበቡ ትንሽ የሚጠራጠሩ ትንሽ ልብ ያላቸውና ትንሽ አይምሮ ያላቸው ሰዎች አሉ። ሰው ምንም ያመጣው ነገር የለም ብቻ ሰው ያው ያደነቀ ሁሉን ያደነቀ ከፊቱ አንበሳ መጣ። አቤት አንበሳውንም ያደንቃል። አንበሳውን የፈጠረውን ያደንቀው አንበሳው ግን እየቀረበ መጣ። አሁን ችግር ሊፈጠር ነው። ሰውየው ወዲህ ማየት ጀመረ። እየቀረበ መጣ አንበሳው። እውነትም ደረሰ። በአንድ እጁ ያዝ አድርጎ በዚህኛው ሊያደቀው ሲል እግዚአብሔር ሆይ አለ ሰውየው። ጠርቶትም አያውቀው። አሁን እግዚአብሔር ይሰማዋል? እንዴ ይሰማዋል? እስከ ዛሬ ሳደንቀው አንበሳ ሊበላው ሲል አሁን ይሰማዋል እግዚአብሔር? ምን ትላላችሁ? ይሰማዋል ምትሉ ሲሰማዋል በሉ። ይሰማዋል? አይሰማውም ምትሉ? እሺ ግድ የለም እግዚአብሔር። ዘመናችሁን ሁሉ የበደላችሁ ሰው፣ ዘመናችሁን ያስቀየማችሁ ሰው፣ ያስቀየመችሽ በየጎረቤቱ ሂድ ስምሽን ጥፍት ያደርገች ጥላሸት የቀባችሽ እጅት ነው በህይወቱ አሉ እሷ ሰው አትምሰላችሁ እያለች ስምሽን ያጠፋች እንደው ትንሽ እንኳን ከተሳካልሽ ሰልባ ነው ያለችሽ እቺ ሴት መጨረሻ እድሜሽ ሙሉ አቃጥላሽ ይቅርታ አድርጊልኝ ብትልሽስ? አንተስ በየመስሪያ ቤቱ ሲከታተል ስምህን ሲያጠፋ ክፉ ሲያወራብህ ክፉ ሲያረግብህ ኑሮ መጨረሻ መቶ ይቅር በለኝ ይልስ? እንደው እንዳትዋሹ እግዚአብሔር ፊት ነው ያላችሁት። ምን ታደርጋላችሁ? ይቅርታ ታደርጋላችሁ? ከባድ ነው አይደል? ማድረግ ግን ግዴታችሁ ነው። አለዛ አቡነ ዘበሰማያት መጨረሳችሁ ነው። መጸለይ ማችሁ በደሌን ይቅር በለኝ እኔም የበደልኩትን ይቅር እንደምል ነው አይደል የሚለው? ከዛ በላይ ቢላችሁ በደሌን ይቅር በለኝ ቢላችሁ ማቆም ነው መጨረሳችሁ ነው። አቡነ ዘበሰማያትን እንኳን ቂምና በቀል ያለበት ሰው እስቲ ተናገሩ። እግዚአብሔር ሆይ ምሕረትህን አድርግልኝ ለኔም ይቅር ባይ ልቦና ስጠኝ የበደሉኝን ሁሉ ይቅርል ዘንድ። ይሄ ነው ፍሬው እንግዲህ የሚገባው። አያችሁ ይሄ ነው መልካሙ ፍሬ። ክብርና ምስጋና ይግባው። ፍሬው ይሄ ነው። ተመልከቱ። አንድ ነገር ላስብላችሁ። እናንተም ብላችሁኛል። አዎ እግዚአብሔር ይሰማዋል ብላችሁኛል። ዳዊት አሁንም የሚናገረው አለ። ልብ አምላክ ዳዊት በረከቱ ይደርባችሁ። ከነቀጥላችሁ ተናገሩ ሁላችሁም። ቆይቼ እግዚአብሔርን ደጅ ጠናሁት። ሙሉን ንገሩ። እዛ ያላችሁት በሩ ወዲያ ያላችሁ ንገሩኝ። ቆይቼ እናንተ አላችሁ ወዲያ በር ላይ ያሉት እንደምናናገረው ውጭ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። በዚህ በኩል ያላችሁት ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። ወንዶች ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። እህቶች እናቶች ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። ሁላችሁም ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። በደንብ ሲሰማኝ ማለት ነው። ይስማችሁ መድኃኒዓለም። ልመናችሁን ያድምጥላችሁ እግዚአብሔር። አንዳችም አያስቀርባችሁ እግዚአብሔር። አያችሁ ታዲያ ቆይቼ እግዚአብሔርን ምን አደረግኩት? ደጅ ጠናሁት እርሱም ሰማኝ። አይሰማንም? ኃጢአታችን ይጸየፋል? አያጥበንም? አነጻንም ወይ? ከመቆረጥ አድኖ የንስሐ ፍሬ እንድናፈራ ያድርገን። በሉ እንግዲህ እንነጋገር። አሁን የሰው አውርተናል እስራኤል የራሳችንን ደግሞ እንነጋገር እስቲ። ልብ የልባችንን ሶስት ጊዜ ይልሃል እንግዲህ ምን ትላለህ? መጣሁ ነው የሚልህ የፈጠረህ እግዚአብሔር። ሶስት ጊዜ መጣሁ። መቼ መሰለህ መጣሁ? የሰማችሁ ነው እናቶች እህቶች። ስንት ጊዜ መጣሁ አለ? ፍሬስ የለም አይደል? የፍሬ ሰዎች ያርገን፣ የፍሬ ሰዎች ያርገን። ወደ ህይወት መንገድ ይምራን።
መላእክ እኮ አርጎልናል ጠባቂ እኮ ለውላችንም ጠባቂ መልአክ እኮ አላችሁላችሁ አሁን እኮ ጠባቂ መልአካችሁ ይታያችሁ ወር እንዴ የስጋይን እኮ አያዩም እና አባንጦንስና አባ መቃርስራቸው የሚያወጥ አባንጦንስ ሲተኛ ማታ ሲተኛ አባንጦንስ በረከቱ ይደርባችሁ ሚካኤልና ገብርኤል ይመጣሉ አባንጦንስ ሲተኛ ይመጡና ሚካኤልና ገብርኤል ሚካኤል ሆይ ይለዋል ቅዱስ ገብርኤል እስቲ ዛሬ ነክ ክንፈል ዘርጋለት ይለዋል ቅዱስ ሚካኤል ደግሞ ገብርኤል ሆይ እስቲ ነ ዛሬ ደግሞ ክንፈል ዘርጋለት ይው መልአክት ይመጡ እንዲህ ጋርዱናል እኛንስ ይሆን አይጋርዱንም ስንት ያላለፍንም ከሞት ስንት ያልተሻገርንም ከሚያስፈራ ነገር ስንት ጊዜ ያልዳንም ከተሰበረ ድልድይ ስንት ጊዜ ያልወጣንም ከተጠለቀለቀ ውሃ ክብርና ምስጋና ይግባው ለእግዚአብሔር ስሙ የተመሰገነ ይሁንልን እግዚአብሔር መልአኩ ይጋርዳችሁ ክንፉ ይጋርድላችሁ ምን ትሆናላችሁ የሚካኤል ልጆች እንዴ ማኑ እንጂ ደሙ የሚካኤልን አታቆጥም እንዴ የባህራንን ደብዳቤ ባየር ላይ ይሁት የተባለውን እኮ እፍ ሲለው ንብረቴን አውርሱት ነው ያለው እኮ ክብርና ምስጋና ይግባው ለእግዚአብሔር የሞት ደብዳቤ ተሰጣችሁ ትኖራላችሁ የሞት ደብዳቤ ተሰጠ ትኖራላችሁ የሞት ደብዳቤ ተሰጠሻና የሚያደናቅፉ ነገሮች እኮ ሞልተዋል እዚህ ምድር ላይ ብዙ እኮ የሚያደናቅፉ ነገሮች አሉ እኮ ብዙ ባህራን አሁን ምንም ባላደረገበት ይሙት ተብሎ ተፈርዶበት መጣነታ ሚካኤል ክንፉን ያማታ ባህራን ምን ያስጨንቀዋል ከናቱ ለምን አለታለቻ ገና ሲወለድ እኮ ስልጣን ሰው እኮ ሚካኤል ላንተ ሰጥቻለሁ አለችው እኮ ላንተ ሰጥቻለሁ ሚካኤል ወርዶ ምን አለ ከጎን ሀብታም ሰው ነበር አረ የዚህን ንብረት የሚወርስ ይሄ ባህራን ህፃን ልጅ ነው ልጁን አግብቶ የሚከብር ይሄ ነው ይሄን ሰማና መራረገ ባህር ላይ ሳጥን ውስጥ አደረገና ያውልህ እንግዲህ አንተ ነው ወራሽ ብሎ ባህር ላይ ጣለው እንዲሞት ኋላ ግን ወደ አንድ አገር ደረሰ አንድ ሰው አሳል ያጠምድ ሄደ ምንድነው ወርቅ ነው አለ ሳጥኑን አግቶ ከፈተ ሲያርግ ትንሽ ጻን ነው ከባህር ስላገኘው ስሙን ባህራን ብሎ ጠራው አደገ ያ ክፉ ሰው ግን በሌላ ጊዜ እዛ ቤት አይሄድ መሰላችሁ ደጋደው ባህራን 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 ሲለው ሲላላ እንደው መልካም ይሆነ ልጅ ወጣቶች መልካም ያርጋችሁ እንደ ባህራን ለወላጅ ምትታዘዙ ያርጋችሁ ክፉም አትናገሩ ያርጋችሁ ህፃናት እየሰማችሁኝ ነው እንደ ባህራን ይባርካችሁ ክፉ ስንም ካፋችሁ አይውጣ እናት አባታችሁን አስተማሪዎቻችሁን አክብሩ ብርቱ ሁኑ ባህራን ሲለው ወዲህ ባህራን ሲለው አቤት ባህራን ሲለው ወዴት ይላል ይሄ ልጅ እንዴት ጥሩ ልጅ ነው አለ ያነጋዴ ጎረቤቱ እኮ ባህር የጨመረው አንተ አለው እንዴት ግን ስሙን ባህራን አልከው ሲለው ከባህር አግኝቼው ነው በሚስጥሩ ልንገርህና መቼ በዚህ በዚህ ለካሱ የጣለው ልጅ ነው አለ አደረ እንዲያትሄድም እንዲያለው እይ እቃ እኮ ረስቼ መጣሁ እባክህ ይሄ ልጅ ላክልኝ እቃ አምጣልኝ ወደ ሀገሬ ስደድልኝ አለ አይ እኔ ምንም አልሰድልህም አለ እባክህ ብሎ ለመነው ደግ ሰው ነውና ሻለው ባህራን ይሄን አይደርስ እሺ ነው እሱ ደብዳቤ ጻፈና ማህተም አርጎ እንደደረሰ ገደሉት የሚል ደብዳቤ ባህራን የራሱን የሞት ደብዳቤ ይዞ ሄደ ታዲያችን እናት የጸለየችው ጸሎት ይቀራል እንዴ ልጆች እናቶች ለልጆቻችሁ ጸልዩ አባቶች ለልጆቻችሁ ጸልዩ መንገል ላይ ተበቀው አንድ ሰው ሚካኤል ባህራን እንዴት ነህ እግዚአብሔር ይመስገን ወዴት ልትሄድ ነው ይሄን መልእክት ልኬ እስቲ ያሳየኛለሁ አይ ያደረቀ ነው አላሳየህም እስቲ ከፋርጋው አለው ይሄን አሳየኛል ይሄው ሲል ሚካኤል ፋለበት ይገደል የሚለው ላይ ሲደርስ ልጅን ድራችሁ ንብረት አውርሱት ይላ ክብርና ምስጋና ይግባው እግዚአብሔር እስቲ ተናገሩ የሚካኤል ልጆች ነን የሚካኤል ልጆች ነን ወይ እግዚአብሔር ቅር የሚለው መስሏችሁ ነው የሚካኤል ልጆች ያረጋችሁ እግዚአብሔር ነው አትስጉ ሚካኤልን የሰጠን እግዚአብሔር ነው መንገር ላይ እንወዳ አዘጋጀውት ምድር ያገለህ ዘንድ ይላል ዘጻትን ስትመለከቱ ገና 23 ሀያ ላይ ወዳ አዘጋጀውት ምድር ያገለህ ዘንድ መላእክን በፊት ሰድጃለሁ አለ በፊትሽ ሰድጃለሁ መላእክትን የሰጠን እግዚአብሔር ስሙ የተመሰገነ ይሁን ስሙ የተመሰገነ ይሁን ስሙ የተመሰገነ ይሁን ያልገባው ሰው እኮ ነው ሚካኤልን እኮ እግዚአብሔር የሰጠን የማይመስላቸው ሰዎች አሉ። ናይ እና እግዚአብሔር ይቀየራል እኮ ቆይተንስ ብንጠራው አይሰማም? ያን ሰውዬ እንዳረሱት እግዚአብሔር ሆይ ብሎ ጠራ መጨረሻ ላይ ይገርማል። ልክ እንደዛ ሲል አንበሳው ድርቅ አይል ፍሪዝ አረገ። አንበሳው ድርቅ ደስ አለው ሰውዬው። እግዚአብሔር መጣ ሲጨንቅ ጠራኸኝ አይደል አለ። ዘም
ፊጨን ከተራህ ዘም እሺ አሁንስ ክርስቲያን ተሆናለህ ታምነኛለህ አለ ሰው የው እንዲህ ሲያን በሰው ደርቋል በትፈልግ አንበሳውን ክርስቲያን አርገዋለሁ አንዳንድ ሰው ስተሞተም ድረስ አይመለስም እንደዚህ አነቱ ነው ዳቹ ግዝም አይተባለው ሌላው እንዳበላሽ ከመ ኢታጽረ ምድረነ ሌላው ምድር እንዳታበላሽ ይቆረጥ የተባለው እንደ አይነቱ ነው እና አትመለስም ክርስቲያን አትወርም አንበሳውን ክርስቲያን አርገዋለሁ አንበሳው ፍሪዝ ካረገበት ተመለሰ ቀና አለና አምላኬ ይሄን መስአይን ባርክልኝ እና ሰውየው ምን ሆነ ያንበሳ መስአ ነው እንደሱ እኮ ነው አያችሁ ይሄንን ዓለም የሰራውን የሚመግበንን እዋን የሰጠን እሱ ምግብ የሰጠን እሱ ሁሉን ያደረገልን እሱ ይሄ እየተደረገልን ካላመሰገነውና አፍሬ ካላፈራን እንግዲህ ወደፊት ደህና አፍሬ ካፈራች አለዛ ግን ትቆረጥ ቢለው ማክሰፍት ወደኛ ይመጣል ሶስት ጊዜ መጣሁ ነው የሚለን እንግዲህ በዚህ ላጠቃለ ትምርቴ አንድ በህፃንነት ሁለት በውርዝምና ሶስት በእርግና እግዚአብሔር ሶስት ጊዜ መጥቷል ወደ አንተ በህፃንነት ይመጣል ፍሬ ፈልግብሃል በወጣትነት ይመጣል ፍሬ ፈልግብሃል በእርግና ይመጣል ፍሬ ፈልግብሃል በህፃንነትሽ ፍሬ ፈልግብሻል በወጣትነት ፍሬ ፈልግብሻል በእርጅናም ፍሬ ይፈልግብሻል እግዚአብሔር ፈጥሮናል ባሪያው ባምሳሉ ሰርቶናል እናመሰግነው ዘንድ ፈጥሮናል መልካም ፍሬና ፍራዘን ይፈልጋል ምግባርና ሃይማኖትን ሰጥቶናል ይሄ ምግባርና ሃይማኖት ፍሬን ካላፈራን ሌላው ምድር እንዳታበላሽ ትቆረጥ ይላል በህፃንነታችሁ ምን ፍሬ አፈራችሁለት በህፃንነትም እኮ ፍሬ ያስፈልጋል በወጣትነት ምን ፍሬ አፈራችሁለት በሽምግልናስ ምን ፍሬ አፈራችሁለት ሽማግሌዎች ወደ ስጋው ደሙ እንዲቀርቡ ወጣት ወደ ስጋው ደሙ እንዲመጣ ህፃናት ሁሉ እንዲቀርቡ እግዚአብሔር ይሻል አንድ አይረሳኝም ጊዮርጊስ ላስተማር ያኔ ገና ኮሌጅ ይያለው አንድ ቀን ሲሄድ ሽማግሌዎች ሞላ ነው ጎደለ ነው ይያሉ ጫውታሉ ሽማግሌዎች ናቸው በጣም በድብያች ይገፉ ይገረመኝ ናል አዲስ አበባም ገና አንድ ሁለተኛ አመቴ ነው መሰለኝ ኮሌጅ ዞር ብዬ ሳይ እንደሞኝ ቆሜ በሚመጣ የመኪና ታርጋ የመጨረሻው ቁጥር ሞላ ጎደለ ቁማር ነው ያሳዝ ይጫውቱት ሽማግሌዎች ወጣቱስ ሽማግሌው እንኳን አብዛኛው ይመጣል ወጣቱስ የነብር ጣቱ ነው የሚባለው ወጣቱ ፍሬ አላችሁ ምን ፍሬ ሆነ መስጠት እጃችሁ ምን አይነት ፍሬ ይሰጣዋል ልባችሁ ውስጥ ምን አይነት ፍሬ አለ አይምሯችሁ ውስጥ ምን አይነት ፍሬ አለ እግዚአብሔር እኮ ይፈልጋችኋል ዓለም ትሰባለች ወጣቱ ዓለም ትወጥታለች እግዚአብሔር ደግሞ ልጆቹን ይፈልጋቸዋል አብየትነ ቅዱስ ጊዮርጊስ ፍሬያቸው በ22 አመቱ ከሰባ ነገስታት ጋር እየታገለ ኢየሱስ ክርስቶስ አምላክ ነው ያለ በቤሩት እየሰበከ ፍሬ ይሰጠው ነበር እነ ክርስቶስ ሰምራ ባህር ውስጥ ገቡ ሰውነታቸው አሳስተም ያልፍበት እንደሆነ ፍት ሆነው አብየት እስጢፋኖስ ሰጠ ፍሬውን ገና በልጅነቱ ሁሉ በወጣትነቱ ያለም ነገር ሳይነካው ያለም ነገር ሳይሰበው አሁን ምንድነው የሚገባው ከከንፈራችሁ ወጣቶቻችን የትናቸው የጣኑ ጭስ እየሸተታቸው ነው በመቅደሱ ወይስ የጫቱ ጢስ ነው የሚያውቃቸው አፋቸው ስጋው ደሙ ይቀበላል ወይስ ጫት ይበላል ማስተሽ እየሳቡ መንገድ ላይ የሚወርቁት ስንቶች ናቸው እነዚህ ሁሉ እኮ የክርስቶስ ናቸው በየናይት ክለቡ ስንቶች ናቸው የሚቀልጡት በጭፈራው የሚነዱት ስንቶች ናቸው ወጣት እህቶች የት ናቸው እናንተ እንዲህ በመቅደሱ ተሰብስባችኋል አሁን በሌላ ቦታ ስንቶች ተሰብስበው ይሆን
በግብያ ድፍረት በሰዶም ኃጢአት በሱባማ ሩክሰት በኤልዛቤል ጣዖት በአካብ ሩክሰት ስንቶች በወጣትነታቸው ጉልበታቸው ደቀቀ እጃቸው ለስርቆት አንደበታቸው ለጫት ልቡናቸው ለክፋት ተዳረገ መጣሁ ይላል ፍሬ ሊፈልግ ምን ፍሬ ተሰጡት የሚፈልገው ሁለት ነው ሃይማኖትና ምግባር ነው ወጣትነትን ይፈልጋል የምን ፍሬ ተሰጡት የጾም የምን ፍሬ ተሰጡት የጸሎት ውዳሴ ማርያም በየለቱ አምላኪ ወይ ጸሎት ትንሽ ጸሎት መቆም ይፈልጋችኋል እኮ ክርስቶስ እናንተ እኮ እሱ ናችሁ በጎቼ ድምጼን ይሰማሉ እኔም አውቃቸዋል ይከተሉኛል ብሏልና እንከተለው ዘንድ ፈቃድ ይሁንልን እንከተለው ዘንድ ፈቃድ ይሁንልን እንድንጠፋበት አይወድም መድኃኔዓለም እንድንጠፋበት አይወድም ወደሱ እንድንቀርብ ነው የሚፈልገው ቸር እኮ ነው ደግሞ የቁጣውን አይደለም መሳል ያለባችሁ ግዝም አኮ ያለው እኮ ሌላው እንዳታበላሽ እንደው ሶስት ጊዜ እንደው አንድ ፍሬ አይገኝም ባዶ የሆነው ነው እንጂ እንደው ቀጠልም ካለኮ ትንሽ ፍሬ ይፈራል ተብሎ ይጠብቃቸዋል በዛ ላይ ደግሞ ማን አለ ኦርቶዶክሳውያን አባቄ መልአካችሁ አለ ቅዱስ ሚካኤል አለ ቅዱስ ገብርኤል አለ ፈጣሪ ሆይ እስቲ ደግሞ ልራዳው በዚህ አመት ሆ ወደፊት ብታፈራ ደህና ነው ብናፈራ ደህና ነው እንድናፈራ ያድርገን እግዚአብሔር እንድናፈራ ያድርገን ሚካኤል መልአክ ሁላችን ጋር ይሁንልን ያድነን ወደ ህይወት መንገድ ይምራን እንድንጠፋ አይደለም ወደ ህይወት መንገድ ጋርታምሩ ሲነበብ እኮ ለሊት ለሊት እንደው ስትሰሙት እኮ የሚባለው ሁሉ አለ አለኩ አንሳ ኃይለከ ወና አድነን ነው የሚባለው አሁን ሲጸና ኃይለህን አንሳና አድነን አንድ ሚካኤል አንድ ማንተ ማኑ ከማከ ተባል ክርስቶስ እኮ ናምራኝ ወሰደኝ ከስተጌዳነ ከጽኑ ዘየባል መከራ እስመ መክብቦሙ አንተ ለትጓነ ሰማይ ሃራ ቅዱስ ሚካኤል ልቡሰ ስጋ ከመንዚራ ሰደኒ ባክናፊከ ውስተይ ዶማዊት ደብተራ አለው ኤልያስ ወእዝራ ኤልያስ ያልሞተው ያልሞተው እዝራ ወዳለበት ሚካኤል ናና በክንፍህ አንተ መላእክት ሁሉ አለቃ ወሰደኝ እንዴ ወደዛ ወደ ህይወት ነው የሚመራው ሚካኤል ወደ ሞት አይመራ ወደ ህይወት ነው ወደ ማዳን ነው ይሄ ነው የሚጠብቀን መልአክ እንግዲህ ክብርና ምስጋና ለእግዚአብሔር ይድረሰው ወደፊት ብታፈራ መልካም ነው እኮ ወደፊት ብታፈራ ሚካኤል ወሚካኤል ወመተንብል ካህናሬ አንተ ሰማይ ቢጻፍራፊል ዘምሩ ሳርውስ ወዘምሉ ላልውለ ጊዜ ጸዋይ ኩከ ቅረበኒ በጠራሁ ጊዜ ቀረበ በምረት ወሳህ በምረትና በሳይ ሚካኤል ሆይ ስጠራ ናና ከተፍ ብለህ አጠገብ ይሆንልኝ እንዲህ ኮነ ምንጸልየው ይሄ ኮነ ጸሎቱ ካህናቱ እኮ እንዲህ የሚሉ ስለ ሁላችን እኮ ነው ክብርና ምስጋና ይግባው ወደፊት ብታፈራ ደህና ነው ብታፈራ ሚካኤል ይሄ ነው እንግዲህ ሚካኤል ይሄ ነው ሁላችንን ይጠብቅ ዘንድ በሕፃንነት ፍሬ እንዴ ስትቆርቧን ነበርም እንዴ አላችሁ እኮ ፍሬ በሕፃንነታችሁ አልቆረባችሁ ታዲያ ፍሬ የላችሁ አለን በሉ ሰይጣን ይፈር አለን በሕፃንነት በሉ አለን የለንም አለን ክብርና ምስጋና ይግባው አንኩራራበትም ያው አንኩራራበትም ለምን ወጣት ስንሆን ትንሽ አላረ ድምጽም ቀየር ሲል እንደው ወጣቱም ትንሽ እድሜውን ትንሽ ሲል አንዳንዱ ደክብደትም ነገር ሞከረ ያረግና ደረቱን ሰፋ ለማድረግ ይሞክራል ሴቶችም እንዲሁ እንደሚያምርባቸው 360 ዲግሪ መስታወት ማየት ይጀምራሉ ማይቀር ነው እሱ ማይቀር ነው እንደው መቀባባት ምኑ ውበት ጥሩ ነው ውበት ጥሩ ነው አይከፋም ውበት እግዚአብሔር ይወዳል ንጽህና ይወዳል እግዚአብሔር የማይወደው ማይሆን ጌጥ ነው እኔ ትዝ ይለኛል አንዴ ከወራይን ታክሲ ተሳፍረን ታክሲ ውስጥ ሆና ስትሳለማየዋት ክርስቲያን ነች እንዲያልኩና ይሄ ምክንያቱም በዚህ ሶስት ጉትቻ አርጋለች በዚህ ሶስት አርጋለች ነግሬያችሁ ሆናል ያኔ እና ስትሳለማየውና ክርስቲያን ነሽ ኦርቶዶክስ ነሽ አዎ ኦርቶዶክስ ነኝ እነዚህ እንዴት ሶስት አርግሻቸው ስላት ባቦል በመንፈስ ቅዱስ ስለሰራ ይሄ ስታዲያ አለኮ ስድስት ሊሆንብሽ ነው
እንደው ብዙ ብትማር ኖሮ ደግሞ እሱ እንትለኛል በስድስቱ ካላ ተውንጌ እንትለይ ነበር እዛ አልደረሰችም እዛ ትምርት ላይ አልደረሰች ወጣትነት ላይ ነው አረ ትንሽ ከስጋው ደሙ ሸሸት አረለ ከስጋው ደሙ ሸሸት ፈራ እንላለ አረለ እንደው ቤተክርስቲያንም ስንሰግድም ስንታይነት ነገር የሚፈራሉ ግድ የለም በዛችም ጊዜ ግን መታችሁ እዚች ደጅ ከጠናችሁ በአንድ ቀን የሚካኤል ቀን ጎራ አይደለም በየቀኑ ምን ትሰራለህ በየቀኑ ምን ትሰራለህ ማታ መታችሁ ጠዋት አታስቀድሱ አንድ ሰዓት ቁጭ ብሎ ላይን ግቢ ሙሉትና ሂዱ እንጂ ምን ትሰራላችሁ ቤት ሌላው አይቀር ጫጫታ ነው አይደል ካፌ ቤት ገብቶ ጫጫታ ፌስቡክ ይዞ ጫጫታ በፌስቡክ ላይ ቆት ትምርት ብንማማርበት ራሱ ጫጫታ ፉከት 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 የጸጥታ ሰዓት ይኖራችሁ ያቺ የጸጥታ ሰዓት ደግሞ 11 ሰዓት ላይ ነውና 12 ተኩል ብትፈልጉ ከምሽቱ 1 ሰዓት ለቃችሁ ስጡት ለእግዚአብሔር ግዜ ማይሱ አይደለ ሁሉ የሱ አይደለ ሰዓቱ ያን ይባረካል ህይወት ይባረካል ቤት ይባረካል ትዳር ይባረካል ልጆች ይባረካሉ ሁሉም ይባረካል ማን ይባርከን እግዚአብሔር ይባርከን እንዳይቆምም ልትሉት ስላላችሁ የጠበቀኝ መልአክ ሚካኤል እነዚህ ልጆች ይባርክ ብሎኮ እና ኤፍሬም እና መናሴን ሁሉ ባረካቸው እኮ ይባርከን መልአኩ ይባርከን ያይቆብ ይባርከን የእግዚአብሔር በረከት ለሁላችን ላይ ይደር ወጣትነት ላይ ነው ትንሽ ችግር ያለው ደስ ሲልልታቸው ዘግይቶ ሲሰማ አረ እንደገና እናመስግነው በሉ እግዚአብሔር ተመስገን እንግዲህ በወጣትነት ትንሽ ፈተና አለ ግን አይተወንም አይተወንም መልአኩ አይርቅም በዚያ መተዋት ወደፊት ተፈራ መልካም ነው ነፍሷን ነፍሳችንን ተዋት እግዚአብሔር ይሄን ያደርጋል ሽምግልናም ላይ ይጠብቀናል እድሜም ሰጥቶ ያከብረናል እንግዲህ ወደፊት ተፈራ ደህና ነው ትሬንድና ፈራ ያርጋል አትለየኛችን በቤታችን አዛኝቷ አጥራቃችሁ ሚካኤል ከእናንተ ጋር ይሁን የሰይጣንን መንፈስ ከአፎሚያ ያዳነ የሰወራት ሚካኤል እናንተንም ከሚያስፈራ ነገር ይሰውራችሁ የምትሰሩትን ሁሉ ያከናውንላችሁ ትዳር ለሌላችሁ የተባረከ ትዳር ይስጣችሁ ህይወት የሱ ነውና ቤታችሁን በህይወት ይምላላችሁ ለምትሰሩት ስራ ሁሉ ለጃችሁ የምትጨብጡትን ሁሉ ያለምልምላችሁ የምትረቅጡትን ያስማርክላችሁ ሚካኤል በክንፉ ይጋርዳችሁ እግዚአብሔር በረድኤቱ አይለያችሁ የሞቱ ዘመዶቻችንን ሁሉ ያጽድቅልን በዚህ ሰዓት የሚሰቃዩ ሁማንን ይፈውስልን እዚህም ውስጥ በህመም በደዌ ያላችሁ ካላችሁ ዳብሶ ይፈውሳችሁ እግዚአብሔር ፍሬንድና ፈራ የሱ ልጆች አርጎ እንዲጠብቀን ፍቃድ ይሆንልን ያስተማረን የመከረን የገሰጸን ሁሉን የነገረን ስሙ ምስጉን ይሁን አሜን